ሰላም ውዶቼ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም። ዛሬ ደግሞ በጣም የሚያምር የጠረጴዛ አበባ ነው ማቀርብላችሁ። ለልደት ለፓርቲ ቆንጆ የጠረጴዛ በወረቀት የሚሰራ አበባ አቀርብላችኋለሁ። ወደ አሰራሩ እንሄዳለን ውዶቼ። ወደ አሰራሩ እንሄዳለን። መጀመሪያ ላይ የዛን የሰራሁትን ሳይዙን በሌላ ከለር አሳያችኋለሁ ማለት ነው። ተከታተሉኝ። በራሳችሁ እንደፈለጋችሁ እናንተ እንደምትፈልጉትን ሳይዝ አድርጉ። እኔ 7 በ7 ነው ያልኩት። 7 እዚህ ጋር 7 ነው ያልኩት። ምን ታደርጋላችሁ? እዚህ ጋር 7ቷ ሄዳችሁ እዚህ ጋር 7ቷ ላይ 7ቷ ምልክት ታደርጉና 7 እዚህ ጋር ይሆንላችኋል። እቺን አስላችሁ በራሷ ሳይዝ ተረጋግታችሁ እኩል ትሆንላችኋለች። ትቀዳላችሁ። በጣም ቀላል ናት። ምንጭኛን እንደገና ወደዚህ 7 ከሆነ ወደዚህ 7 እናደርኩት 7። አሁንም እንደገና ወደዚህ ደግሞ 7 እኩል እንዲሆንልን እናደርጋለን። እዚህ ጋር 7 ሆነችልን። ምንም መጻፍ ያስፈልገው ከተጻፈ ይታያል። ስለዚህ ለገናች 7 ጋር እንደዚህ እናደርጋለን። እቺናቺ አሁን ያው ኩሎችን ማለት ነው። ለዚህ እኩል ናት ማለት በዚህም 7 ነው። ያው በዚህም 7 ነው። ስትሄዱ በዚህኛው ያው በዚህም 7 በሁለቱ ሳይዝ 7 ነው። ስለዚህ 7 አድርገን እንቆርጣለን ማለት ነው። ቀላል ናት። መጻፍ ያስፈልገው ከተጻፈ እንትኑ ይባችኋል፣ ቀለም ይኖርባችኋል። ስለዚህ እኩል አጋችሁ 7 እጃችሁ ልታጋችሁ ማለት ነው። እዛው ወደ አሰሩ እንሄዳለን። ለምሳሌ እናዘጋጃለን። በፈለጋችሁት ዕቃ ሁሎችን ማድረግ ትችላላችሁ። ባገኛችሁት እኔ በዚህ በራሱ ሲጨርቂ ሲጫፋል ቀድሜ ግን እንደዚህ ሳጣብቅ እንዳይገጥምልኝ ምን አደርጋለሁ? እቺን ቀስ ብዬ ሲጫፋል ቆርጣታለሁ። እንደዚህ አድርጌ ቀስ አድርጌ እንደዚህ ጨርቄ ቆርጣታለሁ። በዚህኛው በኩል እንደዚህ ጫፋን እሺ እንደዚህ አድርጌ ቆርጥ አደርጋታለሁ። አሁን እጄ ምን አደርጋለሁ? ግሉዌን እዚህ ጀምርና ዘደርግና ነጭ ግሉ ነው። ያው የወረቀት ግሉ ተቆሳላችሁ። የወረቀት ግሉ ነው። እሱን አስተርጉና እቺ ታደርጋላችሁ። ከዛችን ቀስ ብላችሁ ትይዙና ከስር ጀምራችሁ ከስር ትጀምሩና ነጭ ታደርጉና የትኛው ድፍን እንድትላችሁ ልክ እንደ ስኳር እንትሲል እንደሚደረገው የለም እንደዛ ጠቅልላ ታርጉታላችሁ። ጠቅልላችኋል። ቀላል ነው። በዛችን እስከምትደርቅ ድረስ መጠበቅ ነው። እቺ ታደርጋላችሁ። ግሉን ደግሞ ላሳያችሁ። ይሄ ነው። የትኛውም ስቴሽነሪ ምንድነው ኤሌክትሪክ እቃዎች የሚሸጡበት ቦታ፣ ቧንቧ ምናምን የሚሰራበት ቦታ፣ ቀለም የሚቀባበት ቀለም የሚሸጥበት የግድግዳ ቀለም የሚሸጥበት ቦታ ታገኙታላችሁ። እዛ እቺ እንደዚህ ቆርጣታለን። ቀላል ናት። ምንስ በኩል ቆርጣለን። እቺናችን ጫፋን እንተውና አሁንም እቺን ጉላችንን ቀስ አድርገን እንደዚህው ከዚህ ጀምረን ለዚህ ጋር ጉላችንን መቀባት በጣም ቀላል ናት። በዛችንና እንደገና አሁን ጫፍና ጫፋችን እንትን ብለን ቀስ አድርገን እቺን ዘጋ አድርገን ጠቅለል ለማድረግ ነው። ልክ የኢትዮጵያ ስኳር እንትን የለም እንስጥልት እንዲመጥች ያው ስጥልን ተጫገና እናደርጋለን። ያሳያችሁ በዚህ ከለር ነው። ግን የሰራሁት ቅድም አይታችሁ የለ አበባዬን በሮዝ ከለር ነው የሰራሁት አበባውን። ስለዚህ እኔ ያሳያችሁ ይሄንን ግን በሮዝ ከለር ነው የሰራሁት። አበባውን የምሰራው በሮዝ ከለር ነው። ግን ለእናንተ እቺ እንዲገባችሁ ነው በዚህ ሰራሁላችሁ ማለት ነው። በተረፈ ወደ አሰራራችን እንሄዳለን። ቀላል ስራ ነው። ሁላችን ጨርሰን
አስፈልገንም ይገርማችሁ ይሄ አልሙኒየም ትሪ ነው። አልሙኒየም ትሪ አሁን አብዛኛው ማንም ሰው ቤት ይጣላል። ቆርቆሮ ነው ይዘነቱ ነው ቆርቆሮ ነው። እቺን የአልሙኒየም ትራችን እናዘጋጅና ያው እያዘጋጅቻለሁ አበባዬን ልክ አሁን እንደሰራነው አይነት ማለት ነው። ልክ እንደሰራ የጥናው ይነሳብኛል ጊዜ ፈጃል። ልክ እንደሰራነው አይነት ጊዜ ሰራሁኝ። ልክ እንደሰርታችሁ ያው አንድ ነው። እቺን እናዘጋጃለን። አሁን እዚህ ጋር ስናዘጋጅ በግሉ ነው የምናጣብቀው። ከፈለጋችሁ በዛ ማጣበቅ ትችላላችሁ፣ በዚህ መልኩ ማጣበቅ ትችላላችሁ፣ ችግር የለውም። በዚህ ማጣበቅ ትችላላችሁ። አንድ ነው። እንደውም በዚህ ነው ማጣበቅ ይሻላል። ዘጋችን ቀስ አድርገን እየገባን ቀስ አድርገን ዳርዳሯን ተጠንቅቀን እቺስ እንደዚህ ጫገን ሳትሳሳትብን እንደዚህ ጫገን እቺ ማጣበቅ ነው። ራሷን ችላ ትጠብቃለች። እቺን በዚህ ጋር እየይዘን ማጣበቅ ቅጥሏን እየቀባን ቀስቀስ እያልን እቺን እያስጠጋን ማጣበቃታለን። ራሷን ይዘት ይዛለች። እያዟዟርን ቀስቀስ እያልን እቺን እንደዚህ እያስተካከልን ሰርገን እቺና እያዘሰል ማለት ነው። እንትኗን እንደዚህ ነው የምናረጋት። እንዳትልባችሁ እንዳትበላሽባችሁ ቀስ አድርጋችሁ ከስርም ከላይም ሁላችሁን እያደረጋችሁ እቺን እንደዚህ እየቀባችሁ ተስተካክላችሁ ሲንስቸገር ከላይ ድርብ እናደርግባታለን። ተወሰነ እቺን መቀባት ቶሎ እንዳይደርቅብን ዙሪያውን እንቀባለን። እንዳይደርቅብን በጣም ቀላል ናት። የምታምር አይታችኋት የለቀቅም አበባዋ ሮዝ አበባ ደስ እንደምትል እዚህ አጋችሁ ተጠቀሙ። ኮሜንት ላይ ጻፉልኝ፣ አስተያየት ስጡኝ። ቆንጆ ብቻ ሳይሆን ደግሞ እያያችሁ እየገባችሁ ተመልከቱልኝ። በጣም ነው የማመሰግነው ለምታበረታቱኝ የተመለከታችሁልኝ። ሰዓቱ ትንሽ ስለሆነ እንትን በሉ እባካችሁ እስቲ ትንሽ እንኳን እንትኗንም ላይኳንም ሰብስክራይብ ጨመር አድርጉልኝ በእናታችሁ። ስወዳችሁ በእናታችሁ ሳርዬ እያላችሁ ግን እኔ አያየሁት የለም። ስለዚህ ፕሊስ ወዳችሁ ላይክ አድርጉልኝ፣ ተመልከቱልኝ። ደግሞ ሰዓቱን እየሄደ ነው። ፕሊስ ወዳችሁ በእናታችሁ ሲያደረገን ቀስቀስ እያልን እንዳትጣበቅብን እንዳትልብን እንዳትጣበቃችሁ እንዳትለይብን ቀስ አድርጋችን በጣም ቀላል ናት። ዙሪያውን ቀስ አድርገን እዚህ ያደረገን ያጣበቀው ዙሪያውን ነው የምናጣብቀው። ቅድም እንዳያችሁት አሁን ዙሪያውን ነው የምናጣብቀው። ልጨርስና ያያችኋት የጀመርኳትን ዙሪያውን ጨርሼ እንገናኛለን። ዙሪያውን ደስ እያደረግን ቀስ እየቀባን ዙሪያውን እንደዚህ ከርከላ እንዳትልብን ጫንያን መደራረብ ነው። በጣም ቀላል ናት። እንደዚህ ያን እንዘዋለን። ያስገባን እንደዚህ ያን እንደርባታለን ማለት ነው። በጣም ቀላል ስራ ነው። እንደምታምር አይታችሁት የለ በቃች ዘዴ ናት። ወረቀቷን ደግሞ ታውቃላችሁ ስቴሽነሪ ሞልቷል።
ስስ ወረቀት መቼም አይጠፋም። የትምህርት ቤት እንትን ያለበት የለም እዛ ነው ያለው። ስቴሽነሪ አታጡትም። ቀስ ብላችሁ እዛችሁ ገዝታችሁ የልጆች ደብተር ምናምን የሚገዛበት ማለት ነው። እዛ አይጠፋም ከለር ወረቀት እዛ በቃ ፈልጋችሁ ለልደት ራሱ በጣም ቆንጆ ነው። ልደት ላይ ለየት ያለ አበባ ዲኮር ደስ ይላል። ሰርታችሁ ቆንጆ ናት ተጠቀሙ። ዝርብ እያደረጋችሁ አምራሉ ሲይዙ ያዙ እዚች እንደትልብን ቺቺንት ነው በዚህ እኮ ያደረገው ዙሪያውን እንደዚህ ነው የሚጠበቀው። እንደዚህ መዞር ነው የሚጠበቀው። ዙሪያውን አጥጣጣሉ እንደዚህ ያደረገ አልጠበቀም። ስለለማኛውን ጉሉ እየቀየርን በሁለቱም ጉሉ ዙሪያውን እናጣብቀው። እቺ ቅብቅብት እያደረግን ዙሪያውን እንደዚች ያጣበቅን እንደዚህ መዞር። እቺ ትናገር እቺ ሹሏ በዚህ ነው የምትሆነው እንዳትረሱ። በዚህ በኩል ለምትተኛ እንደዚህ ነው የምታደርጉት። ያው ልክ እንደዚህ እቺ የታያችሁ ስለዚህ ልክ እንደዚህ ነው የሚዞረው። ያው ዙሪያውን አልሙኒየም ሳህን ነው ሳህኑ ሰይቻችኋለሁ። አልሙኒየም ሳህን ነው። አልሙኒየም አይጣልም ዘንድሮ ምንም ነገር የሚጣል ነገር የለም። እንግዲህ እናንተ ስታበረታቱኝ እኔ ደግሞ ያለችኝን እየበረርኩ ነው ይዤ የምመጣው። ግን ያው ሰብስክራይብ ማድረጋችሁ ሼር ማድረጋችሁ እንደገና ደግሞ ማየታችሁ ለተቆም ናችን እንደዚህ ያደረግን ዙሪያውን በጣም ቀላል ስራ ነው። በቤታችን ዲኮራችን መስራት እንችላለን። ለምሳሌ ሲወለድ ፒንክ ሴት ከሆነች ፒንክ አበባ ታስፈልገ ሲሰርተን አንዳንዴ ሲወለድ እኮ እንትን ሆስፒታል አበባ እንደማይገባ ታውቃላችሁ። ሲወለድ ማለት ነው የትም ቦታ። ስለዚህ እቺን በዲኮር አገር ሰርተን ይዘን ብንሄድ አይከለክሉንም። ለምን እቺ ወረቀት ናታ፣ ግን እንዴት እንደምታምር አይታችሁት የለ? ምን የሚያስጠላ ማለት ነው። ውበት አለው። መጠንቀቅ በቃ ቆንጆ አበባ ናት። ለፓርቲ ምናምን በቀላሉ ቤታችን የምንሰራው ቆንጆ አበባ ናት ማለት ነው። እንደዚህ የዞርን ዙሪያውን እንደዚህ ያል እስከሚያልቅ ድረስ ዙሪያውን ቀስ እያልን እጃችን እያስገባን ቆም ውስጧ እንደዚህ ማጣበቅ ነው የሚጠበቀው። አሊዝም ስትለን ያው ሱፐር ግሉዋን እቺን ነጯን ቀብት እቺን እዚህ ያደረግን እንቀባለን። ይሄ የሚያስፈልገን መጀመሪያ ላይ ስንዞር እምቢ ካለን ለማስተኛት ይሄን እንጠቀምበታለን። አለበለዚያ ግን እቺ ለወረቀቷ እቺ ቆንጆ ናት። እቺ ቆንጆ ናት። ያው ቶሎ ባትደርቅም በጣም ቆንጆ ናት። እቺ ወረቀት ስለሆነች ቀሳ ግን እቺ እያዛዛኑ በላይ መሰካት ይቻላል። ያ በጣም ታምራለች። በጣም ቀላል ስራ ነው። በጣም ቀላል እያደረግን እየቀባን እዚህ ዙሪያ ነው ዞራለን እናስተካክላለን። ቀላል ስራ ነው። ተጋርጌ ያሳያችሁ ልታያት ነው። ዲኮራችንን አቃችን እዚህ ቀስ እንዞራለን። ይዙር ያስተካክላለን። ዙሪያውን ቀስ እያልን እንደዚህ እጃችን ተጠቅቀን ድግፍ እያደረግን የሚጠበቅብን ደገፍ እያደረግን እንደዚህ ማጣበቅ አቃችን እንደዚህ እንዞራታለን። ቆም እናረጋታለን። እንዳተኛብን ቆም ነው የምናረጋት። በጣም ቀላል ስራ ናት። ቆም አድርገን
አቀንስ ማስገባት እንደዚህ እንደምታራዩት በማርገን መስራት እየደረገ እንደዚህ ነው። በእጃችን ማለ ያስገባል እንደዚህ ያስገን ጥብቅ እንደዚህ እንትን እንዳትልብን ችግሩ እንኳን ችግር የለችም አታቃጥላችሁ ችግር አስያገን ብላችሁ እንዳይረቀብን ማያስ ቀላል ነው ስራት እንግዲህ ኮርናት እዚህ ያደረገ ዘያን ጥብቅ ስርገን ጉድልች ማለት ከሰገን ማስከ በጣም ታምራለች። እዚህ መስራት እንዳለባችሁ እርግጠኛ ነኝ። ሰርታችሁ ተጠቀሙ። በጣም ቆንጆ አበባ ናት። የጎደለችዋን ቦታ አሳጋችሁ በእጃችሁ ትያላችሁ እንዳይልባችሁ ያጣበቃችሁ ማያስ በጣም ቀላል ስራ ናት። ሰርገን ላይ ቀሳገን ገፋ እያደረገን ያያችሁት እንዴት እንደምታምር ውቢት ናት። አሳያችሁ በጣም የምታምር ናት። እንዴት እንደምታምር ሰርታችሁ በጣም ውብ ናት።